ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ ነው የኢሳቱ ዜናዎች ተጀምሯል። ዜናዎቹን ወደናንተ በማድረስ ቆይታ የምናደርገው ባልደረባ የድነቃቸው ተሾመና ሰርካለም ወጋለንን በመልእክት ቋንቋዎቹም ዳዊት ቆሳዬ አብሮን ነው። ወደ መጀመሪያው ዜና ተሻግረናል። ከስልጣን ተወግዶ መቀሌ ተሸሽጎ የነበረው ህዋት ጣላት የሚለውን የፌደራል መንግስትን በመጣል በሁሉም መልኩ ራስዋን የቻለች ትግራይን ለመመስረት መስከረም 2013 ዓ.ም ምረት ያዘጋጀው ሚስጥራዊ ሰነድ ከህዋት ጽፈት ቤት አፈትልኮ ወጥቷል። ቡድኑ ሀገር ለማፍረስ ያዘጋጀውና አራት የጥፋት ስትራቴጂዎችን ያዘው ይህ ሰነድ ለኢሳት ደርሶታል። ህዋት ጥቅምት 24 ቀን በመከላከያ ሰራዊት ሰሜን እዝ ላይ ጥቃት ከመፈጸሙ በፊት እስከ ሀገር ማፍረስ የደረሰ ያጠቃላይ ጥፋቱን ሂደት ለመምራት መስከረም 2013 ያዘጋጀው ሰነድ በ86 ገጾች የተዘጋጀና አራት የጥፋት ስትራቴጂዎችን ያካተተ ነው። ቡድኑ የትግል ልዩ ልዩ ምዕራፍ እርገቶችና የመከታችን ቀጣይ ስትራቴጂዎች ስልቶችና አቅጣጫዎች ወይም ቁጥር 2 በሚል ርዕስ ያዘጋጀው ይህ ሰነድ በጥብቅ እንዲያዝ የሚያሳስብ ቢሆንም ከህዋት ጽፈት ቤት አፈትልኮ ወጥቷል። ህዋት ኢትዮጵያን ለማፍረስ በርካታ ውጣ ውረዶች ሊያጋጥሙት እንደሚችል ስጋቱን አስቀምጦ ሀገሪቱን ከማፈራረስ እንደማይቆጠብ ግን በዚህ ሰነድ አስቀምጧል። ህዋት ጣላት የሚለውን የፌደራል መንግስትን በመጣል በሁሉም መልኩ ራስዋን የቻለች ትግራይ መመስረት እንደሚገባ ሰነዱ ያብራራል። ይህንን ግብ ለማስፈጸምም ሊከተላቸው ያቀዳቸው አራት ስትራቴጂዎችም አስቀምጧል። ዝርዝሩን ቢልኝ ባዩ አዘጋጅቶታል እንደሚከተለው ያቀርባል። ስልጣን ተወግዶ መቀሌ ተሸሽጎ የነበረው ህዋት ጣላት የሚለውን የፌደራል መንግስትን በመጣል በሁሉም መልኩ ራስዋን የቻለች ትግራይ ለመመስረት መስከረም 2013 ዓመተ ምህረት ያዘጋጀው ሚስጥራዊ ሰነድ ከህዋት ጽፈት ቤት አፈትልኮ ወጥቷል። የሽብር ቡድኑ ሀገር ለማፍረስ ያዘጋጀውና አራት የጥፋት ስትራቴጂዎችን የያዘው ይህ ሰነድ ለኢሳት የመረጃ ምንጮች እጅ ገብቷል። ህዋት ጥቅምት 24 በመከላከያ ሰራዊት ሰሜን እዝ ላይ ጥቃት ከመፈጸሙ በፊት እስከ ሀገር የማፍረስ የደረሰ አጠቃላይ የጥፋቱን ሂደት በተቀናጀ መልኩ ለመምራት ያስችለው ዘንድ መስከረም 2013 ዓ.ም ያዘጋጀው ሰነድ በ86 ገጾች የተዘጋጀና አራት የጥፋት ስትራቴጂዎችን ያካተተ ነው። ቡድኑ የትግል ልዩ ምዕራፍ እድገቶችና መከታችን ቀጣይ ስትራቴጂዎች ስልቶችና አቅጣጫዎች ቁጥር 2 በሚል ርዕስ ያዘጋጀው ይህ ሰነድ በጥብቅ እንዲያዝ የሚያሳስብ ቢሆንም ከህዋት ጽፈት ቤት አፈትልኮ ሊወጣ ችሏል። ህዋት ኢትዮጵያን ለማፍረስ በርካታ ውጣ ውረዶች ሊያጋጥሙት እንደሚችሉ ስጋቱን አስቀምጦ ሀገሪቱን ከማፍረስ እንደማይቆጠብ ግን በዚህ ሰነድ አስቀምጧል። ህዋት ጣላት የሚለውን የፌደራል መንግስትን በመጣል በሁሉም መልኩ ራስዋን የቻለች ትግራይ መመስረት እንደሚገባ ሰነዱ በጥብቅ ያብራራል። ይህንን ግብ ለማስፈጸም ሊከተላቸው ያቀዳቸው አራት ስትራቴጂዎችም እቅዱን ለማስፈጸም ይረዳው ዘንድ እንደሆነ አስቀምጧል። አሸባሪ ህዋት ያወጣው የሴራ ፖለቲካ ባለ 86 ገጽ ሰነድ የጠቅላይ ሚኒስትር አብይን መንግስት ለማስወገድ የነደፋቸውን እቅዶች የሚያትት ሲሆን አዲስ አበባን ከተቆጣጠረ በኋላ ምን ሊያደርግ እንዳሰበ በሰፊው የሚዘረዝር እንደሆነ በመስከረም 2013 ዓ.ም ቡድኑ ካዘጋጀው ሰነድ ለማወቅ ተችሏል። አሸባሪው ትህነግ እውቀት የራቀው ባረጀና ባፈጀ አመለካከቶች የታጨቀ ስለ ቀጠናውም ሆነ ስለ ዓለም አቀፍ ፖለቲካዊ ኃይል አስተላለፍ በፍጹም የተንሻፈፈና የተንሸዋረረ እይታ የሚያንጸባርቅ በመሬት ላይ ያለውን ሁኔታ ያላገናዘበና ቡድኑ የሆነ ዘመን ላይ የተቸነከረ ቆሞ ቀር እንደሆነ እንዲሁም ዓለም ይህንን አስተሳሰብ ጥላ መሄዷን እንኳን ያልተረዱ ስለመሆናቸው በሰነዱ ላይ የተቀመጠው ከንቱ ዕቅዳቸው ያስረዳል። በዋነኛነት ባለ 86 ገጹ ሰነድ አሸባሪ ህዋት አገር ለመበታተንና ራስዋን የቻለች ትግራይን ለመመስረት ያዘጋጀው ስትራቴጂክ እቅድ እንዲሁም በዋናነት ኢትዮጵያን የማፍረስ ዓላማቸውን ለማስፈጸም ያስችላሉ ያሏቸውን ዝርዝር የጥፋት ስልቶችንም በዝርዝር አስቀምጧል። ይህ የሽብር ቡድኑ ኢትዮጵያን የማፍረስ ግቡን ለማሳካት የወጠነበትና ከህዋት ጽፈት ቤት ሾልኮ የወጣው ሰነድ ነው የኢሳት መረጃ ምንጮች እጅ የገባው። ባለ 86 በሆነ ገጽ የተዘጋጀው ሰነድ ጣላት የሚለውን የፌደራል መንግስትን በመጣል በሁሉም መልኩ ራስዋን የቻለ ትግራይን ለመመስረት እንደሚሰራ በስፋት የተካተተ መሆኑን ያብራራል። ይህንኑ ግብ ለማስፈጸም ያስችለኛል ያላቸውንና ሊከተላቸው ያቀዳቸውን አራት ስትራቴጂዎችንም በዝርዝር አስቀምጧል። ስትራቴጂ 1 የተቀናጀ ፖለቲካዊ ጥቃት እንደ ቁልፍ ስትራቴጂ መጠቀም። በዚሁ ስትራቴጂው አሸባሪው ህዋት የጠላትን ደጀን ማፈራረስ፣ ወደ ንቁና ፈጣን ተቃውሞ እንዲሁም አመጽ መሸጋገር፣ የወገን ወዳጃዊ መደጋገፍን ወደ ከፍተኛ ደረጃ ማድረስ፣
ጥላትን ውስጥ ለውስጥ የሚገዘግዝ ፖለቲካዊ ስራዎችን ያካተተ ርብርብ በማካሄድ ወደ አዲስ ምዕራፍ የሚያሸጋግሩ ፖለቲካዊ ጥቃቶችን ማፋፋም ይገባል ሲል ያትታል። ስትራቴጂ 2 በትጥቅ የታገዘ ህዝባዊ አመጽና ሁከት ወይም በጥፈት እንዲፈጠር ማድረግ። ይህ ስትራቴጂያቸውም ህዝባዊ አመጽና ሁከቶች ወይም በጥፍቶች መቀየሪያ ነጥብ እንከን አልባና የተቀናጀ የተናበበ ትጥቅ ድጋፍ የሚያገኝበትን የጥላት ፖለቲካዊና ምጣኔ ሀብታዊ ማዕከሎች መስመሮች የሚዘጉበትን ወገን ሞራሉን የሚጠብቅበት ጥላት የሚሸማቀቅበት ብሎም የሚሸነፍበት የይፋዊና ህቡ አደረጃጀቶች ስምሪትና አመራር ሌላው መተግበር ያለበት ነው ሲል ያብራራል። ስትራቴጂ 3 ድርድር እንደ ጥላት ማሰናበቻ ቅድ መያዝ። ድርድር አንዱ ተቃሚ የትግል ገጽታ ሆኖ ይከተላል ይላል ሾልኮ የወጣው ሰነድ። ይህ ስትራቴጂ የኛው ነጥብ ላይ የትግል አግባብ ተጠቅመንም ቢሆን ጥላትን የምናንበረክክበት ተቃሚ መሳሪያ አድርገን በስፋት ልንሰራበት ይገባል ሲል ይዘረዝራል። ስትራቴጂ 4 ተነሳሽነትን ጨምሮ የጥላትን ወታደራዊ ሚዛን አንገዳግዶ ወይም አዛብቶ የሚነድ ስትራቴጂ አድርጎ አስቀምጧል። በዚህ እቅድ ስር ደግሞ የሀገር መከላከያ ሰራዊትን ማዳከም የትግራይን አቅም አሟጦ በመጠቀም አቅምን መገንባትና መብረቃዊና ስትራቴጂያዊ ጥቃት መፈጸም ይገባል ሲል ይዘረዝራል። የህወሓት የሽብር ቡድን በዚሁ የሴራ ፖለቲካ አጀንዳው ላይ በሚዲያ ስራዎቻችን ኦንላይንን ጨምሮ መጠነ ሰፊ ዘመቻዎችን በመቀየስ ወደ ሙሉ አጀንዳ ቀራጭነትና አጥቂነት እንዲሻገር እንዲሁም ከውጭና ከሀገር ውስጥ ሚዲያዎች ጋር በመተባበር ትግራይና ዲፕሎማሲ በሁሉም ጎልቶና ገኖ እንዲወጣ ይሰራል ሲል ያትታል ሰነዱ። የአብይ ቡድን እንዲወድቅ ፖለቲካዊ ኢኮኖሚያዊ እንዲሁም የሰላምና ደህንነት ችግር በመፍጠር ሀገሪቷ እንዳትረጋጋ ቡድኑ በትጋት እንደሚሰራ ጽሑፉ ያስረዳል። የአብይ አህመድ መንግስት ከ2013 ዓ.ም በኋላ እንዳይቀጥል ለማድረግ ህዝባዊ አመጽ በማነሳሳትና በማቀጣጠል በተለይም በኦሮሞ ህዝብ ዘንድ ተቀባይነት እንዳይኖረው ችግሮችን በማቀጣጠል ህዝቡ ከመስከረም በኋላ ህጋዊ መንግስት የለም ወደሚል አስተሳሰብ እንዲመጣ ጠንክሮ መስራት የሽብር ቡድኑ አንዱ የትግል ስልት እንደሆነ አፈትልኮ የወጣው ሰነድ ያብራራል። የአሸባሪ ህወሓት የጥፋት ተልእኮ ላይ መሰረት ያደረገው ሰነድ ከብዙ በጥቂቱ ይህ ይሁን እንጂ በርካታ ሀገራዊ ውድመትን ለማስከተል አቅዶ እንደሚሰራ በሰነዱ ላይ በስፋት አትቷል። አሸባሪው የህወሓት ቡድን በወረራ የያዛቸው የሰሜን ወሎ አካባቢዎች በመህርሻ ከ200 ሺህ ሄክታር በላይ ማሳ ላይ የለማ ሰብል እንዲወድም ማድረጉን የዞኑ ግብርና መምሪያ አስታወቀ። የሰሜን ወሎ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ ዲያቆን ተስፋው ባታብል ለኢዚያ እንዳሉት በዞኑ በ2013-14 የምርት ዘመን መኸር ወቅት 239 ሺህ ሄክታር መሬት ላይ ሰብል በማልማት 5 ሚሊዮን ኩንታል ምርት ለማግኘት ታቅዶ ሲሰራ ነበር። ከታቀደው ውስጥ ከ200 ሺህ ሄክታር የሚበልጥ መሬት ታርሶ ለተለያየ የሰብል ዘሮች ከመሸፈን ባለፈ ቡቃያውን የማረም ስራ ተጀምሮ እንደነበር ገልጸዋል። ይሁን እንጂ አሸባሪው ህወሓት ቡድን በከፈተው ጦርነት አርሶ አደሩን ጨምሮ ሌሎች ንጹሃንን ከመኖሪያ ቀያቸው በማፈናቀል ሰብሉ በእንክብካቤ ጦት እንዲወድም አድርጓል ብለዋል። ኃላፊው እንዳሉት ወራሪውና ዘራፊው ቡድን አርሶ አደሩ ሰብሉን እንዳይንከባከብ ከመከልከሉ ባለፈ በለማ ማሳ ላይ የቤት እንስሳትን በማሰማራት እንዲበላበት አድርጓል። በተጨማሪም ማሳው በተባይና በአረም እንዲወረር በማድረግ ሰብሉ ሙሉ በሙሉ ምርት እንዳይሰጥ በሚችል ደረጃ እንዲወድም ማድረጉን አስረድተዋል። ባለፈው ዓመት በዞኑ በተከሰተ የአንበጣ መንጋ የወደመውን ምርት ለማካካስ ቅድመ ዝግጅት ተደርጎ ወደ ስራ የተገባ ቢሆንም አሸባሪው ቡድን አምክኖታል ብለዋል። አሸባሪው ህወሓት የምርት ገበያ ቢሮዎችን ከጥቅም ውጪ ከማድረጉም በላይ በመጋዘኖች ውስጥ የተከማቹ ምርቶች መዝረፉን የኢትዮጵያ ምርት ገበያ ባለስልጣን አስታወቀ። የተዘረፈው የግብርና ምርቶች ከ24.9 ሚሊዮን ብር በላይ እንደሚገመት ተጠቁሟል። ባለስልጣኑ በሀገሪቱ የተለያዩ አካባቢዎች ባሉት 27 ጥብቅ መጋዘኖች ለገበያ የሚቀርቡ ምርቶች አከማችቶ ለሽያጭ ያቀርባል። የባለስልጣኑ ዋና ዳይሬክተር ኢንጂነር ኤሌሮ ኢፒዩ ለኢዚያ እንደገለጹት አሸባሪው ህወሓት በሁለት ማከማቻ መጋዘኖች የነበረ ከ24.9 ሚሊዮን ብር በላይ የሚገመት ምርት ዘርፏል፣ የተቋሙን ቢሮዎች አውድሟል። ቡድኑ ከሽራሮ እና ሁመራ የምርት መረከቢያ መጋዘኖች ከ4822 ኩንታል በላይ ምርት መዝረፉን ነው የገለጹት።
የህወሓትን ወራሪ ኃይል በገባባቸው አካባቢዎች ሁሉ በአጭር ጊዜ በመቅበር ለሰሜኑ ሁሉ ህዝብ ድል ለማብሰር በዝግጅት ላይ እንደሚገኝ በወሎ ግንባር የተሰለፉ የጦር መኮንኖችና የሰራዊቱ አባላት ገለጹ። በወሎ ግንባር የተሰለፉ የጦር መኮንኖችና የሰራዊቱ አባላት የህወሓትን ወራሪ ኃይል በገባባቸው አካባቢዎች ሁሉ በአጭር ጊዜ በመቅበር ለሰሜኑ ሁሉ ህዝብ ድል ለማብሰር በዝግጅት ላይ እንደሚገኙ ገልጸዋል። የጦር አዛዦቹ አሸባሪውን የህወሓት ቡድን በአጭር ጊዜ ለማጥፋት ሰራዊቱ በአስተማማኝ ዝግጁነት ላይ እንደሚገኝ ተናግረዋል። አስተያየታቸውን ተከታትለን እንመለስ። ለታላቋ ኢትዮጵያ ክብራን ተበቃ ማንነቷን ተበቃ የማይነቀነቅ የማይደፈር ማንነት ያላት ሀገር ሆና እንድትቀጥል ከግዳጅ ጎለጎን ባለው የተወሰነ ሰዓት ወይ ምረፍት እየሰለጠነ ነገ ለምንያት በከፍተኛ ለምንያት ኢትዮጵያ የታፈረች የተከበረች ሆና እንድትቀጥል ለማድረግ ያለመሰልቸት ሁለቱንም ውጊያውንም መዋጋት ግዳጃችን መፈጸም ከዛ ውጭ ያለው ደግሞ እየሰለጠን ያለንን አቅም እያዳበር ሰራዊታችን በቁርጠኝነት ተነስተዋል። አሁን ሙሉ ስልጣና ወስዷል። የተለያየ ተቆጭቶ ተነስተዋል። ሰራዊቱ ትልቅ ድል ለማምጣት ሞራል አለ፣ ተነሳሽነት አለ። አሁንም ደግሞ እንደ ከዚህም በፊቱ እኛም ይሄኔ ጁንታ የተባለ ወይ ደግሞ ሽፍታ የገባበትን ገፍተን አውጥተን በተለይ ለሰሜን ወሎ ህዝብ ድል ለማሳየት ዝግጁ ሆነን ነው አለን። በእኛ በኩል ያለው ዝግጅት ያለው ወራሪ ለመደምሰስ የሚሆን ጭራሽ ከምድር ገጽ ለማጥፋት ሙሉ ዝግጅት ላይ ነው ያለነው። አሁን ከኋላ ደጀን ኩነን ከፊል ለፍት ያለው ለግረኛው ኃይል ድጋፍ በመስጠት የሚሆን በአስፈላጊ ሆነ ቦታ ገብተን ለመምታት ሙሉ ዝግጅታችንን አጠናቀን ዝግጅት ላይ ኢትዮጵያ የነበራትን ክብር ያን ክብር ለመመለስ ሆ ብለን ተነስተናል። በቂ ስልጠና ወስደናል። ቀጣይ የሚሰጠን ዝግጅት ደግሞ የውጊያ እንትን ተቀብለን ተግባራዊ ማድረግ ብቻ ነው። በቃ በስነ ልቦና ሰራዊቱ ዝግጁ ነው ማለት ነው። በቃ የሀገር ፍቅር ይኖረው፣ የሀገር ተሰናሳሽነት ይኖረው። ሀገር ያለመከላከያ መኖር አትችልም። ሀገር ካላት ነው ህዝብ መኖር የሚችለው። ለወጣት ህብረተሰብ ደግሞ ለወጣት ትውልድም ምን ማስተላለፍ የሚፈልገው ሁሉም እንደ ኢትዮጵያውያን አንድ ሆነን ወደዚህ ቤት ገብቶ ሀገሩን እንዲጠብቅ ለሀገሩ ቦታ እንዲሰጥ መልእክቴን አስተላልፋለሁ። የሀገር መከላከያ ሰራዊት አባል የመሆን ጥሪን የተቀበሉ የማዕከላዊ ጎንደር ዞን ምልምል የመከላከያ ሰራዊት ወጣቶች ሽኝት ተደረገላቸው። ሽኝት የተደረገላቸው ምልምል የመከላከያ ሰራዊት አባላት በማዕከላዊ ጎንደር ዞን ወረዳዎችና ከተማ አስተዳደሮች የተውጣጡ ወጣቶች ናቸው። የማዕከላዊ ጎንደር ዞን ብልጽግና ጽህፈት ቤት ኃላፊ አቶ አምሳል አማረ ዞኑ ካሁን በፊት ሀገርን ከወራሪ ለመከላከል በሚደረገው ጥረት በሁለት ዙር ምልምል የመከላከያ ሰራዊት አባላትን ወደ ስልጠና ማዕከል መላኩን አስረድተዋል። የጽህፈት ቤት ኃላፊው በሶስተኛው ዙር መርሃ ግብርም ሀገር ወዳድ ወጣቶች ተመዝግበው መስፈርቱን ያሟሉ ወደ ማሰልጠኛ ማዕከል እንደተሸኙ ተናግረዋል። ሽኝት የተደረገላቸው ምልምል የሰራዊት አባላት በማሰልጠኛ ማዕከልም ይሁን በግዳጅ በተሰማሩባቸው ቦታዎች ሙያዊ ግዴታቸውን እንዲወጡ አቶ አምሳል መልእክት አስተላልፈዋል። ምልምል ወጣቶቹም ስልጠናቸውን አጠናቀው የሀገራቸውን ዳር ድንበር ለማስከበርና ወራሪውን የትህነግ ቡድን ለመደምሰስ ዝግጁ እንደሆኑ መናገራቸውን አሚኮ ዘግቧል። ዓለም አቀፍ የእርዳታ ለጋሽ ድርጅቶች በተለይም ህወሓት በያዛቸው አካባቢዎች እርዳታን ለማድረስ እየሰሩት ያለው ስራ ለዘብተኛ ነው ሲል የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ወቀሰ። በአሸባሪው የህወሓት ቡድን ወረራ ምክንያት ለችግር የተጋለጡ ዜጎችን ለመርዳት በየአካባቢው እርዳታ የሚያሰባስቡ ዜጎች ተግባር የሚደነቅ መሆኑን ኮሚሽኑ ገልጿል። ይሁን እንጂ ከሚመለከተው ተቋም ጋር ግንኙነት የሌለው እርዳታ በተገቢው ሁኔታ ተደራሽ ላይሆን ስለሚችል ጥንቃቄ ማድረግ እንደሚያስፈልግ የኮሚሽኑ ህዝብ ግንኙነት ኃላፊ ለኢሳት ገልጸዋል። ቅድስት አሰፋ ዝርዝር አላት። የአሸባሪው የህወሓት ቡድን ወረራ በፈጸመባቸው አካባቢዎች የሚገኙና ከአካባቢዎቹ ተፈናቅለው በተለያዩ የእርዳታ መስጫ ማዕከላት ላይ የሚገኙ ዜጎች
እርዳታዎችን እንዲያገኙ በርካታ መንግስታዊና መንግስታዊ ያልሆኑ ተቋማት እንቅስቃሴ እያደረጉ እንደሆነ በዚሁ የድጋፍ ማሰባሰብና ማቅረብ ሂደት ላይ የሚመለከታቸው አካላት ይገልጻሉ። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴም በአሸባሪው ቡድን ምክንያት ከቤት ንብረታቸው ተፈናቅለው በመጠለያ ጣቢያዎች ላይ ለሚገኙ ዜጎች ከመንግስትና ከአጋር አካላት ድጋፍ እየተደረገ ስለመሆኑ ገልጸዋል። እንግዲህ በአሸባሪ የህወሓት ቡድን ምክንያት ከቤት ንብረታቸው የተፈናቀሉ ዜጎቻችን በርካታ ናቸው። የዕለት እርዳታ በማቅረብ ረገድ እየተሰሩ ያሉ ስራዎች አሉ። እነዚህን በሁለት ገጽታቸው ብንመለከት፣ አንደኛ ከሰሜን ወሎ 13 ወረዳዎች 8 ከተማ አስተዳደሮች ከዋግምራ ከሰቆጣና አካባቢው እንዲሁም ከአፋር ክልል ከያሉ ወረዳ ለደቡብና ለሰሜን ወሎ አጎራባች ከሆኑ ወረዳዎች የተፈናቀሉ ዜጎች አሉ። እነዚህም በቁጥር 270,318 ይደርሳል። እነዚህ በደሴ የሚገኙ ናቸው። በመንግስትና በአጋር አካላት በኩል ድጋፍ የሚደረግላቸው። በዚህም መሰረት 118,000 መንግስት እየረዳ ሲሆን 60,000 ደግሞ መንግስት ያሉ ድርጅቶች ህብረት ጆፕ እንለዋለን እኛ ጄኢኦፒ በእነሱ እየተረዳ ነው። ቀሪዎቹ 92,000 ደግሞ ያው በመንግስት እየተረዱ ያሉ ናቸው እና እስካሁን ድረስ ባለው እንቅስቃሴ 27,887 ኩንታል ወደ አካባቢው ተልኮ ለተረጂዎች እንዲደርስ ተደርጓል። ህወሓት በያዛቸው አካባቢዎች የሚገኙ ዜጎች እርዳታ ያገኙ ዘንድ የዓለም ምግብ ፕሮግራም እንዲገባ የጋራ ስምምነት ላይ እንደተደረሰም ገልጸዋል። ሰሜን ወሎ ላይ ዜጎቻችን አሉ። እንደሚታወቀው እነዚህ በአሸባሪው የህወሓት ቡድን በተያዙ አካባቢዎች የሚገኙ ናቸው። እነዚህን ተደራሽ ማድረግ ግድ ይላል። የዕለት እርዳታ አቅርቦት ተደራሽ ማድረግ በኩል መንግስትና አጋር አካላት የሚሰሩት ስራ እየሰሩ ያሉ ስራ አለ። ቀደም ሲል በሰሜን ወሎ አካባቢ የአማራ መልሶ ማቋቋምና ልማት ድርጅት ነበር የሚሰራው። አሁን ግን በአሸባሪ ህወሓት ቡድን የተያዘው መሆኑ እዛ መግባት አይቻልም። ስለዚህ አንዳች መፍትሄ መፈለግ ያስፈልጋል። የመንግስትም ጥረትና ትኩረት የሚፈልግ አካባቢ መሆኑ ይህንን ከተለያዩ አጋር አካላት ጋር በመነጋገር የጋራ መግባባትም ላይ በመድረስ የዓለም ምግብ ፕሮግራም ያው እንደሚታወቀው ዩኤን ነው በራሱ ሎጎና በራሱ ባንዲራ ተሽከርካሪዎችን ማስገባትና ማከፋፈል እንዲችል ተደርጎ የጋራ ስምምነት ተደርሷል። ምክንያቱም የኛ መንግስት ቢልክ እንደተለመደው ወይ ዘርፉታል ወይ ያቃጥሉታል። ከዚህ ለመዳን እነዚህን አጋር አካላት መጠቀም ግድ ስለሆነ አሁን ያየ ተሰራ ነው። እንደሚታወቀው እነዚህ የመንግስታት ህብረት ድርጅቶች የራሳቸውን ያሰራር መርህ አላቸው። ይህን ስራ በመስራት በመንግስት ደረጃ መሟላት የሚገባቸውን ቅድመ ሁኔታዎች በማሟላት በሰሜን ወሎ የሚሄደውን እርዳታ እየሰጠን ነው። ከትላንት ወዲያ ነው የተጀመረው። ዛሬ 3ኛ ቀኑ ነው። 2-5 ቀናት ውስጥ በተለይም ይሄ የሰሜን ወሎ አካባቢ በርካታ ነገር በማህበራዊ ድረገጾች ሁሉ የሚነገር በመሆኑ ለወረዳዎቹም እንዲሁም ለከተማ አስተዳደሮቹም ተደራሽ እያደረግን መሆኑን ለመግለጽ ፈልጋለሁ። አቶ ደበበ አክለውም መንግስት እነዚህ ዓለም አቀፍ ለጋሽ ድርጅቶች ለዜጎች አፋጣኝ እርዳታ እንዲያደርጉ ግፊት ቢያደርግም የተለያዩ ምክንያቶችን በመደርደር ፈጥኖ በመግባት በኩል ክፍተት እንደሚታይባቸው ገልጸዋል። በመሆኑም እነዚህ የውጭ ድርጅቶች ከመርህ አኳያ ገለልተኛ በመሆናቸውና የዓለም አቀፍ ህግም በሚደግፈው መሰረት ለዜጎቹ ይደርሱ ዘንድ ግፊት እየተደረገ የዕለት ተደራሽ እርዳታ የማድረስ ስራው እየተሰራ ነው ብለዋል። መንግስት አንድም ቀን ግፊት ከማድረግ የተጓደለበት ጊዜ የለም። ግን ፈጥኖ በመግባት በኩል በጣም የዘገየ ነው ማለት ይቻላል። እነሱ በምክንያትነት የሚጠቅሱት ነገር አላቸው። አንደኛ ጦርነት ባለበት ሁኔታ እንዴት እንገባለን? ሁለተኛ ህወሓት አሸባሪው ቡድን ገባ ወጣ ስለሚል የተረጋጋ ነገር የለም የሚሉት ነገርን ያቀርባሉ። ሶስተኛ ሪሶርስ የለንም ነው። እነዚህ ሶስት ምክንያቶች አይሰሩም። አጋር አካላት ከኛ ጋር ሲሰሩ የኢትዮጵያ መንግስትን የሚወክሉም አይደሉም። ከመርህ አኳያ ገለልተኛ ተብሎ የሚታሰቡ ናቸው። በመሆኑም በዓለም አቀፍ ህግ በሚደግፈው መሰረት የትም መግባት ይችላል። ከነዚህ አጋር አካላት ጋር ውይይት በማድረግ የጋራ መግባባት የተደረሰበት ጉዳይ አለ። ምክንያቱም ኢትዮጵያ ውስጥ እስከሰሩ ድረስ ከኢትዮጵያ መንግስት ጋር ውል ገብተው እስከሰሩም ድረስ የግድ መግባት አለባቸው የሚልና እነሱም በተቻላቸው አቅም ሪሶርስም ተጨማሪ በማምጣት ከሌሎች ፕሮግራሞቻቸው አጥፎ ሁሉ ወደዚህ በማስገባት በሙሉ አቅማቸው እንዲገቡ
ይህ ድጋፍ የሚፈልግ ወገን ከምግብ ባለፈ የጤና የመጠጥ ውሃና የስነ ልቦና ችግር እንዳሉበት የገለጹት አቶ ደበበ የእርዳታ ክምችቱ በተገቢው ሁኔታ አለ ችግሩ ህወሓት በያዛቸው አካባቢዎች ላሉ ድጋፍ ለሚሹ ዜጎች ማድረስ ላይ በመሆኑ ዓለም አቀፍ ረጂ ድርጅቶች አጠረን የሚሉትን ድጋፍ ሰጥተን እንዲያደርሱ ለማድረግም ዝግጁ ነን ብለዋል። እርዳታ አለመኖር አይደለም ችግሩ ክምችቱ አለንኛ ኢቭን አሁን ለሚባለው አካባቢ ወሮታና ኮምቦልቻ ላይ ኮክምችት አለ። በአሸባሪ የህወሓት ቡድን በተያዙ አካባቢዎች ላይ መንግስት መግባት ስለማይችል አጋር አካላት መግባት አለባቸው ምንለውም ለዚህ ነው። አይደለም ሪሶርስ የለንም ካሉ እንኳን ከኛ ሪሶርስ ወስደው በራሳቸው ባንዲራ በራሳቸው ሎጎ ወስደው እዚህ አካባቢ እንዲሰጥልን ወይም ለወገኖቻችን እንዲደርስልን እየተደረገ ነው። ስለዚህ WFP ደግሞ በዚህ በኩል አቅም አለው። ሁለተኛ በአቅርቦት ረገድም ዓለም አቀፍ ድምድም ያለው ስለሆነ ከነሱ ጋር እየሰራን መሆኑን እነግርሻለሁ። ይህ በእንዲህ እንዳለ በማህበራዊ ሚዲያ ዘዴዎች ላይ የሚስተዋለውና በተለያዩ አካባቢዎች የሚገኙ ዜጎች ለነዚህ ድጋፍ ለሚሹ የህብረተሰብ ክፍሎች ለመድረስና እርዳታን ለማሰባሰብ ንቅናቄ ሲያደርጉ ይስተዋላል። ይህ የተሰባሰበው ድጋፍ ወደ ስፍራው ሄዶ ለዜጎች ተደራሽ ስለመሆኑ ስጋት የገባቸው በርካታ ሰዎች በዚህ ጉዳይ ላይ ጥያቄ ያነሳሉ። በዚህ ጉዳይ ላይ ሐሳባቸውን የሰጡን አቶ ደበበ ዘውዴ ህብረተሰቡ በአፋጣኝ ድጋፍ ለማድረስ እየሰራ ያለውን በጎ ተግባር አድንቀው ድጋፉ ወዳልተፈለገ አቅጣጫ እንዳይሄድ ከሚመለከተው የእርዳታ አሰባሳቢ ተቋም ጋር በመቀናጀት ሊሰራ ይገባል ይላሉ። የኢትዮጵያዊነት መገለጫውን ብዙ ጊዜ ይሄ ነው። ከሁለት ዓመት በፊት በጌዲኦ 860/56 ወገኖቻችን በጉጂና በጌዲኦ አለመስማማት ሲፈናቀሉ በርካታ እኮ ድጋፍ ጪ ከሚኖሩ ኢትዮጵያውያን ሳይቀር በጎፈንድ በተለያየ የተሰባሰበ መጥቶ የተሰጠበት ነገር አለ። ቡራዩም ላይ ቢሆን በደረሰው ግጭ እንደዚህ አይነት ነገሮች አለ። ኢትዮጵያዊነት መገለጫ ነው፣ የሚበረታታም ነው፣ እናበረታታለን። ግን መበረታታቱ ምናልባትም በእንደዚህ አይነት ሁኔታዎች ላይ ብዙ ጊዜ ሌሎች ነገሮችን እንዳይሰሩ የማድረጉ ጉዳይ መሰራት ያለበት ነው ስልሽ ይሰባሰበው ነገር አሁን ከኛ ጋር ግንኙነት በማድረግ አስቸኳይ ጊዜ ማስተባበሪያ ማዕከል ኢመርጀንሲ ኮኦርዲኔሽን ሴንተር አለ። በደሴና በጎንደር ላይ ICP አለ። ከነሱ ጋር ሳይገናኝ የሚሰጥ የድጋፍ ይሰጥ ሰብግነ ግን ከሆነ አንድ ነገር ሲፈጠር መሬት መሰንጠቅ ነው፣ ጎርፍ የሚሆን ሌሎች አደጋዎች ሲፈጠሩ ቀድሞ ሰውሱ ይህምን አበረታታለን። ከዛ ውጭ ግን ምናልባትም የሲቪል ማህበራት ድርጅቶች ኤጀንሲ እውቅና ማግኘት እንዳለበት ምን ያምናለሁ። እዛ ጋር መጠየቅ የሚያስፈልግ ይመስለኛል፣ ልጠይቅ ይገባል። ምክንያቱም እውቅና የሌላቸው በርካታ ነገርን አሰባስበው ወደ ሌላ አቅጣጫ እንዳይለወጥ በማድረግ በኩል ስራዎች ሊሰሩ ይገባል። በመሆኑም ይህ እርዳታ ለተፈለገው ዓላማ እንዲውል ሁሉም የህብረተሰብ ክፍል የሚያደርገውን ድጋፍ የእርዳታ ማስተባበሪያ ማዕከላትን በመጠቀም እንዲሆንም ጠይቀዋል። የሲቪል ማህበረሰብ ድርጅቶችና የሲቪል ማህበረሰብ ድርጅቶች ኤጀንሲ አመራርና ሰራተኞች የነጭ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻን በይፋ መቀላቀላቸውን አስታወቁ። የሲቪል ማህበረሰብ ድርጅቶች ኤጀንሲ ምክትል ዳይሬክተር አቶ ፋሲካ ሞላ ኢትዮጵያውያን ሀገራቸው የገጠማትን ፈተና በድል ለመወጣት ከፍተኛ ርብርብ ያደረጉ ይገኛሉ ብለዋል። አንዳንድ የውጪ ሀገራት በኢትዮጵያ የውስጥ ጉዳይ ላይ ጫና ለመፍጠር ያደረጉ ያሉትን ተጽዕኖ የሲቪል ማህበረሰብ ድርጅቶች እንደማይቀበሉትም አንስተዋል። በመሆኑም የሲቪል ማህበረሰብ ድርጅቶችና የሲቪል ማህበረሰብ ኤጀንሲ አመራርና ሰራተኞች የነጭ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻን በይፋ ተቀላቅሏል ብለዋል። በምዕራብ ሸዋ ዞን ዳኖ ወረዳ በኦነግ ሸኔ አማካኝነት ከ300 በላይ አባወራዎች ከመኖሪያቸው ተፈናቅለው ለስደት መዳረጋቸው ተሰማ። አሸባሪው ቡድን የሰው ህይወት ማጥፋቱንና ከ58 በላይ የቁም ከብቶችን ዘርፎናል የሚሉት ከቀያቸው ተገደው የተፈናቀሉ ዜጎች የመንግስት ያለህ ጥሪ አቅርበዋል። የምዕራብ ሸዋ ዳኖ ወረዳ ፖሊስ አዛዥ የአካባቢውን ሰላም ወደ ነበረበት ለመመለስ እየተሰራ መሆኑን ለኢሳት አረጋግጠዋል። ኢዮብ ደመቀ ተጨማሪ አለው። ኢትዮጵያን ለመበተን ከአፍራሾቹ ጋር ቃል የተገባባውና የተማማለው ኦነግ ሸኔ የእኩይ ሴራ አባቱ ህወሓት የሰጠውን አደራ ለመወጣት አሁንም አልተኛም። የሴራ አባቱ በዚያ ልጅየው በዚህ እያሉ ኢትዮጵያውያንን የማሰቃየቱን ስራ አጠናክረው ይዘውታል።
የዚህ ማሳያ በመዕራብ ሸዋ ዞን ዳኖ ወረዳ ከለቻ ቀበሌ ሃሮጅባት ከተማ 01 ቀበሌ በጣ ኢሎ ቀበሌ ከነጎሱ ዘመን ጀምሮ ይኖሩ የነበሩ ኢትዮጵያውያን ወልደው እየሳሙ ድረው የኳሉ ሐዘን ደስታ ያዩበትን ቄ ለቀው እንዲሰደዱ አድርጓል። ነክሸኔ እኔ እድሜ ሙሉ እዛ ነው ተወልጄ ያደኩበት። አባትናቶቻችን ገና በዘበና ኃይለ ሥላሴ መሬት አቅንተው የተቀመጡበት ቦታ ነው። አሁን በአሁኑ ሰዓት ነክሸኔ የሚባል አሸባሪ ቡድን ያው በእኛ ላይ ኃይለኛ ጥቃት ነው እየፈጸመ ያለው። የተለየ ነገር የሚመስለው ደግሞ ትንሽ አማራውን የማጥቃት ንብረት የመዝረፍ የመለያየት ነገር በቃ እኛ እኔ ባለቤቴ ኦሮሞ ናት ግን እኛን ለመለያየት ንብረታችን ይዘረፋል፣ ከብቶቻችን ይወሰዳሉ። በአንድ ቀን ራሱ 47 ከብት ነው የተወሰደው። አንድ ቀን ሁለት ልጆች ገለው የትም አስከሬናቸው እንዳይገኝ ጫካ ነው ተጥለው የተገኙት። ሁለተኛ ከሚያርሱበት ቦታ ሁለት ልጆች በገመድ አቆራኝተው በጥይት ተመተው ገደልን ብለው ጥሏቸው ሄዱ። የነኛ እስካሁን ድረስ ከአኪም ቤት አልወጡ። ሁለተኛ ሰኔ 23 ማን 26 ነው ሁለቱ ልጆች ገለው የትም ይጣሏቸው። ማን ነው አሁን ሐምሌ ነሐሴ 23 ሁለት ልጆች ገለው አንደኛው አሁን በህክምና ላይ ይገኛል አንዱ ሞቷል። ቋግሚ 5 አንድ አባት ተገለው ይሄው ለህግም ቢጮክ ማንንም ይደረሰልን የለም። አስረው እንግዲህ አካባቢው ተለቀዋል። ባዶ ቤት ብቻ ነው ያለው። እዚያ ቤታቸው አስገብተው ቀያቸው ስለሚያርሱ በጥይት ተመቱ። እነኛው ሁለት ልጆች ያንድ ሰው ልጆች ናቸው ተመቱ። ማንንም ይደረሰልናቸው የለም። እንደገና ሰዎች ጠፉ ሲባል ሄዱ፣ በቃሬዛ ሄዱ። ሆስፒታል ናቸው እነኛ ልጆች። ሰው ሙሉ በሙሉ ተፈናቀለ። ብዙ ሰው ወደ በኬሲርባ የሚባል ቦታ ላይ አባት እናት ልጅ ተገደሉ። 3 ሰው አንድ ቤት በሰኔ 19 ግንቦት 19 እንደዚህ ነው። አንደኛው ልጅ እዛ እናቷም አባቷም ወንድሟም ሲሞቱ ያየችው አበደቻው አማኑኤል ያለችው። ከአንድ ቤት ሁለት ልጆቻቸው ላይ አሸባሪው የኦነግ ሸኔ ጥይት ተኮሰ። አንዱ ሞተብኝ፣ አንዱን ህይወቱን ለማትረፍ ሐኪም ቤት ነኝ ያለው አባት እንዲህ ይላሉ። ኢዮብ ባላለው ከኢሳት አዲስ አበባ ነው መደውለው። ለሐኪም ቤት ልጆን ያስተማሙ እንደሆነ ሰምቼ ነው የደወልኩት። ምንድነው የገጠመው ነገር? ለዚህ አበቃው ነገር ምክንያቱ ምንድነው? ያው እንግዲህ ያው ለድንገት ነው ተቃዋሚ ናቸው እንግዲህ በጥይት የደበደቡት። ሁለት ልጆች ሆኖ ነበር ጉዳት ያደረሱት? አዎ፣ አንደኛው ሞተ፣ አንደኛው ተመቶ ነው ሐኪም ቤት ነው። አንደኛው ወዲያው ነው የሞተው። አሁን ሐኪም ቤት ያለው የስንት አመት እድሜ ያለው ነው? እሱ ያ 18 አመት ነው። ድንገት ነው የመጡት ተቋሾቹ? ያው ግቢ ነው የመጡት። በመኖሪያችሁ? አዎ፣ መኖሪያ ቤት መጣው ነው። አሁን እንዴት ነው የልጆ የጤንነት ሁኔታ? ያው ትንሽ ለአሁኑ መቼም ያው ድኗል። ያው ብርሽን ሆነ እጅቱን ተውቆ አጥቶለት አሁን ትንሹ እየዳነ ነው። አሁን ተመልሳችሁ ወደ ቀያችሁ ትሄዳላችሁ ማለት ነው ከሐኪም ቤት ሲወጣ? አይ ምን አድርገን እቃም ከዚያ ተነስተናል። ምን ያስቀምጡናል? ሌላውን ጎረቤቶችንም አላስቀመጡ። አንድ ቀበሌ ሙሉ ቢያንስ ወደ 80 ቤት ነው የተዘጋው። መቼ ነው ይሄ ጉዳት የደረሰው? የደረሰው በ23 ለ24 አጥቢያ ነው ነሐሴ። እንደ የቀበሌው የወረዳው አመራሮች አቤት ብላችሁ ነበር እንዲህ አይነት በደል ደረሰብን ብለው? በተለይ እርሶ ተደራራቢም ነው ችግሩ የደረሰቦትና የመንግስት አካል ያውቃል ይሄንን? የመንግስት አካል ያውቃሉ። ወዲያው በቀበሌም ደውዬ ያለው ሁሉም እንትን ብለዋል። ቀበሌ ልቀን በብቻ መጣ እንጂ ከመንግስት አካል ከወረዳ ከፖሊስ ከአስተዳደር ከፍትህ ምናምን የሚባል ነገር አንድም ሰው የደረሰልኝ ወይ በቦታው የደረሰ ሰው የለም። ህፃን ትንሽ ህፃን ልጅ
ስለዚህ በጣም እየበዛ ስናመለክት ኡስንል ጮታችን ሳይሰማልን ዞን ሄደን አመልክተን ጮታችን ሳይሰማ ወይ መከላከያ ይግባልን ወይ አደረጁንና እነዚህን ሰዎች እንዋጋ እንመክት ሲባል ያንንም ማረግ አልተቻለም የሚሰማ ካል ስለሌለ በጣም ጥቃት ይደረስ ወይ መከላከያ ይግባልና መከላከያ ኃይል ይግባልንና ከኛ ላይ የሚከላከልበት መንገድ ይፈለግ ሲባል ያም አልተደረገልንም የማራብ ሸዋ ዞን ዳኖ ወረዳ አስተዳዳሪ አቶ ነገሰ ንጉሴን ስለ ጉዳዩ ለማጣራት በእጅ ስልካቸው ላይ ደውለን ነበር ሊነሳ አልቻለም የፖሊስ አዛዥ የሆኑት ኢንስፔክተር አሰፋን አገኘን ክስተቱ እንደነበር አረጋገጡ ግን ለመፍትሄ እየተሰራ ነው አሉ ተነስተልኝ ኢንስፔክተር አሰፋ እንደምን አደሩ እግዚአብሔር ይመስገን ሰላም ነው ሰላም ነው እዮብ ባላለው ከኢሳት አዲስ አበባ ነው የምደውለው እሺ አንዳንድ መረጃዎች እየመጡ ነው ወደ እኛና የተሰደዱም ሰዎች አሉ። ምንድነው የታሰበ ያለው በእነዚህ ሰዎች ላይ የጸጥታ ሁኔታስ ምን ይመስላል አሁን ባለው ተጨባጭ ሁኔታ? አሁን ተረጋግቷል እኮ አሁን ምንም የለም። ማሁን ማስፈራሪያ እየደረሰብን ነው የሚሉት ነዋሪዎቹ። አሁን ተረጋግቷል ግን ያው እየተሰራ ስለሆነ ስራ ላይ ነን አሁንም እየተሰራ ነው። በዚህ ዙሪያ ተጨማሪ መረጃዎች እንደደረሱን የምናቀርብ ይሆናል። የምዕራብ ጉጂ ህዝብ ዘራፊና ገዳይ የሆነውን የሸኔ ቡድን አሳልፎ እንዲሰጥ የጉጂ ኦሮሞ አባገዳዎች ውሳኔ አሳለፉ። የጉጂ ኦሮሞ አባገዳዎች የሀገር ሽማግሌዎችና የዞኑ ኗሪዎች ሽብርተኛው ሸኔ በንጹሃን ላይ እያደረሰ ያለውን ጥቃት ለማስቆም እንዲቻል በቡሌ ሆራ ከተማ መክረዋል። አሸባሪው ሸኔ በንጹሃን የጉጂ ኦሮሞ አርሶ አደሮችና አርብቶ አደሮች ላይ በታሪክ ታይቶ የማይታወቅ ጥቃት እየፈጸመ መሆኑን በምክክር መድረኩ ተነስተዋል። በመድረኩ አሸባሪው ሸኔ በኦሮሞ ጠላትነት እንዲፈረጅና ህዝቡም የቡድኑን አባላት አሳልፎ ለመንግስት እንዲሰጥ ውሳኔ ተላልፏል። የኦሮሞ አባገዳዎች ህብረት ሰብሳቢና የጉጂ ኦሮሞ አባገዳ ጂሎ ማአኖ አሸባሪው ሸኔ በኦሮሞ ህዝብ ላይ ያደረሰ ባለው ጥቃት በየለቱ የሰዎች ህይወት ያለፈ ነው ብለዋል። የኦሮሞ ህዝብ የመተሳሰብ መከባበርና የመቻቻል ዘመን ተሻጋሪ ባህል ባለቤት በመሆኑ የጉጂ ህዝብ መቼም ቢሆን የዘራፊና የገዳይ ቡድን ተባባሪ አይሆንም ብለዋል። በመድረኩ የተሳተፉ አባገዳዎች በንጹሃን ላይ ጥቃት በማድረስ ሀገር ለማፍረስ የተነሳው ሽብርተኛ ቡድን ሁሉም የኦሮሞ ህዝብ አንድ ሆኖ በመነሳት አሳልፎ እንዲሰጥ የመጨረሻ ትዕዛዝ ሰጥቷል። ለእለ ሀያሏ ሀገር አሜሪካ በአፍሪካ ቀንድ ማስጠበቅ ለምትፈልገው ብሔራዊ ጥቅም ኢትዮጵያን አጋር ማድረግ ከፈለገች በኢትዮጵያ ላይ የምትከተለውን የውጭ ጉዳይ ፖሊሲ መርህን ቆም ብላ ማጤን እንደሚገባት ተጠቆመ። ይህንን ያሉት አቶ ተሾመ ቦራጎ የተባሉ የፖለቲካ ተንታኝ ጆ ባይደን የኢትዮጵያን አዲስ አመት በማስመልከት ላስተላለፉት የመልካም ምኞት መግለጫ ሂሳዘል ምላሻቸውን ባጋሩበት ጽሑፍ ላይ ነው። ዝርዝሩን ደረጀ ይመር ተመልክቶታል። ቅድስ ተሰፋ እንደሚከተለው ታቀርባለች። የአሜሪካው ፕሬዝዳንት ጆ ባይደን ለኢትዮጵያውያን አዲስ አመት መልካም ምኞት ያዘለ መልእክታቸውን ሲያስተላልፉ የብዙዎችን ትኩረት ስቦ እንዳለፈ ይታወቃል። የፕሬዝዳንቱ የመልካም ምኞት መግለጫ ጭብጥ ሀገራቸው በኢትዮጵያ ላይ ያንጸባረቀች ካለው አቋም ጋር አብሮ የሚሄድ እንዳልሆነ አቶ ተሾመ ቦራጎ የተባሉ የፖለቲካ ተንታኝ በቦርካና ድረገጽ ላይ ባጋሩት ሂሳዘል ጽሑፋቸው አመላክተዋል። የባይደን መልካም ምኞት በተግባር እንዲመነዘር ከተፈለገ ሀገራቸው እያራመደች ያለውን አድሏዊ የውጭ ጉዳይ ፖሊሲን ቢያንስ በአምስት ቁልፍ ነጥቦች ዙሪያ ማስተካከል እንደሚጠበቅባት አቶ ተሾመ ጠቁመዋል። በቅድሚያ የባይደን አስተዳደር የኢትዮጵያ ውስጣዊ ሰላም ጠንቅ የሆኑትን ጽንፈኛውን ህወሓትንና ሌሎች አማጺ ቡድኖችን በግልጽ ቋንቋ መቃወም መጀመር ይኖርበታል። እንደ ህወሓት ላለ የሽብር ቡድን ከለላ እየሰጡ የኢትዮጵያን ደህንነት መመኘት እርስ በእርሱ የሚቃረን ይሆናል ብለዋል ጸሐፊው። ሌላው የባይደን አስተዳደር ቆም ብሎ ማጤን ያለበት ምጣኔ ሀብታዊ ድጋፍ በመለገስ ረገድ ያለውን ክፍተት ነው። መረጃዎች እንደሚያመለክቱት ከሆነ ኢትዮጵያ
አጎአ በተባለው ከቀረጥ ነጻ ተጠቃሚ በሚያደርገው ፕሮግራም ከአሜሪካ ጋር ያላት ንጻሬ ከፍተኛ የሆነ ዝንፈት ይስተዋልበታል። ከአጎአ ፕሮግራም ኢትዮጵያን መሰረዝ ግንኙነቱን የበለጠ የሚያሻክር ነው የሚሆነው። ከዚህ ይልቅ ደቡብ ኮሪያን ተጠቃሚ ያደረገውን መርህ ኢትዮጵያን በገንዘብና በቴክኖሎጂ ሽግግር በመደገፍ የተሻለ ለውጥ ማምጣት እንደሚቻል ተንታኙ ጠቁመዋል። አሜሪካ እንደ IMF እና World Bank ካሉ ግዙፍ የፋይናንስ ተቋማት ለኢትዮጵያ የልማት ፕሮጀክት አስፈላጊው የገንዘብ ገዛ ፈሰስ እንዳይደረግ አቅባለች። በዚህ ምክንያት የታላቁ ህዳሴ ግድብን ለመገንባት የሚፈለገውን ተገቢ የፋይናንስ አቅርቦት ማግኘት ሳይቻል ቀርቷል። ይህም በኢትዮጵያ ኢኮኖሚና በውጭ ምንዛሬ መጠባበቂያ ላይ ቀላል የማይባል ተጽዕኖ አሳርፏል ብለዋል ጸሐፊው። ኢትዮጵያ በራሷ ወንዝ ላይ ልማት እንዳታካሂድ በአሜሪካና በአውሮፓ ህብረት አማካኝነት ጫና ሲደረግባት ቆይቷል። በተጻራሪ ግብጽ በወንዙ ላይ ያላትን የተናጠል ጥቅም አስጠብቃ እንድትቀጥል ከልክ ያለፈ ገዛ እየተደረገላት ነው። ይህ አካሄድ ኢትዮጵያን ብቻ ሳይሆን የላይኛው ተፋሰስ ሀገራትን አደጋ ላይ የሚጥል ነው። በዚህ ረገድ ያለውን የተሳሳተ የውጭ ጉዳይ ፖሊሲ የባይደን አስተዳደር መከለስ ካልቻለ ጉዳቱ ለኢትዮጵያ ብቻ ሳይሆን ለራሷ ለአሜሪካም ነው በማለት ጸሐፊው አመላክተዋል። አሜሪካ ለግብጽ መከላከያ ሰራዊት በቢሊዮን ዶላር የሚገመት ወታደራዊ ቁሳቁስና ቴክኖሎጂ እገዛ በማድረግ የቀጠናውን የኃይል ሚዛን እያዛባች ነው። በዚህ ምክንያት የግብጽ ተጽዕኖ እስከ ምስራቅ ሱዳን ድረስ ሊዘልቅ ይችላል። ለዕለ ሃያሏ ሀገር ለግብጽ የምትሰጠውን ወታደራዊ ድጋፍ በተመሳሳይ ለኢትዮጵያ የማትለግስ ከሆነ የኃይል ሚዛኑን በማዛነፍ በቀጠናው ማብቂያ የሌለው ግጭት እንዲፈጠር ምክንያት ልትሆን ትችላለች ብለዋል ተንታኙ። የባይደን አስተዳደር ስልጣን ከያዘበት ዕለት አንስቶ በአፍሪካ ታሪክ ወደር የሌለው ከፋፋዩንና ጽንፈኛውን ህወሓትን በመደገፍ በኢትዮጵያ ውስጥ የተፈጠረው ፖለቲካዊ ምስቅልቅል እንዲባባስ ምክንያት ሆኗል። በአጠቃላይ ጆ ባይደን ያስተላለፉት የመልካም ምኞት መልእክት ትርጉም የሚኖረው እስካሁን እያራመዱት ያለውን የተሳሳተ ፖሊሲ በመከለስ ተጨባጭ እርምጃ ሲወስዱ ብቻ እንደሆነ የፖለቲካ ተንታኙ አቶ ተሾመ ቦራጉ በጽሑፋቸው ማሳረጊያ ጠቁመዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለተፈናቀሉ ወገኖች የሚሆን ድጋፍ አሰባስቦ ለተፈናቃዮች ቦታው ድረስ በመላክ ድጋፉን ለማድረስ ዝግጅቱን ማጠናቀቁን አስታወቀ። በድጋፍ ማሰባሰቢያ መዝጊያ ላይ የተገኙት የድጋፍ አሰባሳቢ ኮሚቴ ሰብሳቢ ዶክተር ዳይት በለው ከምርጫ በኋላ ሁሉም በራሱ ሐሳብ የተበታተነ እንደነበር፣ የተበታተነውን እምቅ ኃይል ለመጠቀምና ወደ አንድ ለማምጣት የማህበራዊ አገልግሎት በመስጠት በማሰባሰብ ዓላማቸውን ማሳካታቸውን ገልጸዋል። የድጋፍ ማሰባሰቡ ስራ ጀምረን የማጠቃለያ ዝግጅት በዛሬው ዕለት በማክናውን ከታቀደው በላይ ስኬታማ አድርጎናል ብለዋል። የኢዜማውና ጸሐፊ አቶ አበባ ካሉ በበኩላቸው የኢዜማ ምርጫ ወረዳ አባላትና አመራሮች ድጋፍ በማሰባሰብ ያደረጉትን ከፍተኛ አስተዋጽኦ በማንሳት አመስግነዋል። ኢዜማ ከፓርቲ አስተሳሰብ ባለፈ የህዝብን ፍላጎት እያዳመጠ ከፌዴራል መንግስት ባልተናነሰ ህዝብን ለመታደግ የሚጥር ፓርቲ መሆኑን አስመስክሯል ብለዋል። ፓርቲው ለምርጫ ብቻ 5 ዓመት ጠብቆ የሚመጣ ፓርቲ እንዳልሆነም አሳይቷል ሲሉም አክለዋል። ኢዜማ ወደ ደሴ፣ አፋርና ደብረ ታቦር አመራሮችን በመላክ ያለውን ነባራዊ ሁኔታ ማየታቸውን፣ ህጻናት፣ እናቶች፣ ነፍሰ ጡሮች ችግር በምግብ እጥረት በከፍተኛ ሁኔታ እየተጎዱ እንደሆነ በማየት የህዝቡን ችግር ከቦታው ላይ ሄዶ መጎብኘቱን አሳውቋል። የኢዜማ አመራሮች ህዝቡን ሲያናግሩ እባካችሁ ሂዱና ለሚመለከተው አካል ነግራችሁ የሚበላ እንዲላክልን አድርጉ ብለውናል በማለት ገልጸዋል። የኢትዮጵያ ህዝብ ያለውን አካፍሎ ለመስጠት ዝግጁ መሆኑን በመረዳት ድጋፍ አሰባሳቢ ኮሚቴ በማቋቋም ስኬታማ የድጋፍ ማሰባሰብ ማድረጋቸውን ገልጸው በቀጣይም ተመሳሳይ ድጋፍ ኢዜማ እንደሚያደርግ የፓርቲው የህዝብ ግንኙነት ክፍል የላከብልን ዘገባም ያመለክታል። ክብራትና ክብራን ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች እነዚህ ነበሩ። ባልደረባዬ ሰርካለም ቦጋልና እኔም ይድነቃቸው ተሾመ፣ በምልክት ቋንቋው ደግሞ ዳዊት ጎሴ ከእናንተ ጋር ቆይታ አድርገናል። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር። ሰላም።